ኮፍያ የሚያስፈልገን እንደዚህ አይነት የሹራብ ክር እንጠቀምበት። ከዛ ደግሞ ቺኛዋ መርፌ መስሪያ እኔ ለሶስቱን ነው እየተጠቀምኩ። ከዛ በላይ ማድረግ ትችላላችሁ። ከዛ ሜትር እና መቀስ ማለት ነው። የራሳችን ደግሞ በዙሪያው እንለካለን እና በሱ መሰረት ማለት ነው የምንሰራው። የኔ ስለካው 54 ሴንቲሜትር ወይም 21 ኢንች ነው የመጣው። ከዛ ደግሞ ከራሳችን መሃል ወደ ፊት ወይም ደግሞ ወደ ጆሮአችን ሙሉ እንዲያለብስ እንፈልግ ከሆነ እሱን እንለካለን። ያ ማለት ምንድነው? ቁመት እንደማለት ነው። ስለዚህ እሱን ስንለካ የኔ ረጅም እንዲሆን ስለፈለኩት እና ጆሮዬን እንዲያለብሰኝ 20 ሴንቲሜትር ነው የሚመጣው ወይም ደግሞ 7.5 ማለት ነው። ከዛ ግን እኔ ያደረኩት እንዴት ነው? ኮፍያው የሚታጠፍ ስላለው 24 ሴንቲሜትር አደረኩት ማለት ነው። 4 ሴንቲሜትር ጨመርኩበት። ሰዎችኛው ምንድነው የምትሆነው? እንደዚህ ትታጠፋለች ማለት ነው። እንደዛ አድርገን ነው መስራት የምንጀምረው። እሺ በሰንሰለት ነው የምንጀምረው። እንደዚህ አንድ እንደዚህ እናዞረውና እዚህ ውስጥ ይገባል ማለት ነው። ጠብቃታችሁ ስለዚህ ብዙ ሳናጠብ ብዙ ሳናላላ ሰንሰለት እንሰራለን። እንጠልፋለን፣ እናስገባዋለን፣ እናወጣለን። እኔ የሰራሁት 50 ነው። 50 ሰንሰለት ሰርቻለሁ። ይሄ 24 ምንድነው የምናደርገው? ከዚህ 50 ውስጥ ሁለቱን ሰንሰለት እንወስድና ሶስተኛው ላይ ነው የምንሰራው ማለት ነው። አሁን የምንሰራው ምንድነው? መጥለፍ ነው። እዚህ ጋር ቅድም እንደዚህ ስናስገባ ነው የነበረው። አሁን እንደዛ አይደለም። አንድ እንደዚህ እንጠልፍና ከዛ 1 2 ሶስተኛው ላይ እንደዚህ፣ ከዛ በኋላ አንድ እንጠልፋለን፣ አንድ ላይ አንድ እንጠልፋለን፣ እዚህ ጋር እናስገባለን፣ ጠልፈን እንደገና እንወጣለን። እንደገና ማስገባት፣ ከዛ እንደገና መጥለፍ፣ ማውጣት። እሺ እንደገና እዚህ እናስገባለን፣ እንጠልፋለን። ሶስት አንድ እንጠልፍና ሶስቱን ውስጥ እናሳልፈዋለን። ሙሉ እንደዚህ እንሰራለን። እሺ የመጨረሻው ሰንሰለት ቀርታናለች። እዚህ ጋር እንደዚህ እንጨርስና 2 ሰንሰለት አድርገን እናሰራለን ማለት ነው። አሁን ስንሰራ ግን እንሰራው በፊት እንደዚህ ነበር። ሁለቱንም አንድ ላይ እዚህ ጋር የታያችሁ ከሆነ 2 ናቸው። 1 2 2 ሰው የምንሰራው ምንድነው? ከኋላ ብቻ እንደዚህ እንጠልፋለን፣ ከኋላ ብቻ እንጠልፋለን፣ ከኋላ ብቻ ነው ያያችሁ። ሁለተኛውን ዙር ጨርሻለሁ። እንደምታዩት በውጭ በኩል በዚህ እንደዚህ አበጥ ያለውና በውስጥ ጎድጎድ ይላል ማለት ነው። በዚህኛው ጋር ለሰንሰለት ሰርቻለሁ። ከዛ እንዞራለን ማለት ነው። እንደቀደሙ ከኋላ ያለችውን አንዷን ብቻ እየወሰድን
ነው የምንሰራው። ከኋላ ያለችውን አንዷን ወስድና እንደዚህ በጣም አታጥብቁት፣ ላላ ያለ ይሁን ሞር ያምራል። በዛ ላይም ደግሞ ድርቅ ያለ አይሆንም። ይሄኛው ይሳሳባል ሁሉ ማለት ነው። ስለዚህ እንደዚህ ከኋላ ያለችውን ብቻ እየወሰድን እስከ መጨረሻው ድረስ እኛ እስከምንፈልገው እየለካን እንሰራለን ማለት ነው። እንደዚህ እናደርገው። ችኛው ጉርጉድ ትላለች፣ ችኛው አበጥ እንደዚህ አድርገን ሙሉን ጨርሳለን ማለት ነው። ይሄን ያክል ሆኗል እና ይሄንን ጨርሼ ተመልሻለሁ። ገባ ወጣ ይላል። በዛ መሰረት እየሰራን ስንሄድ ማለት ነው እንደዛ የሚሆነው እንደዛ ይሄን ያክል ቁመቱ ነው ማለት ነው። ግን ምን መሰላችሁ ያደረኩት ስንለካው ይሄ 50 ነው የሚመጣው። 50 ቅድም ስላችሁ ግን 54 ነበር ያልኳችሁ። አራቷ ምንድነች ስትሬች ያደርጋል ስለሚለጠጥ 54 በላይ ነው የሚሆነው ስትሬች ስለሚያደርግ ማለት ነው። ስለዚህ ራሳችሁን ዙሪያ 54 የሆናችሁ 50 ብትሰሩ በቂ ነው ማለት ነው። አራቱ ስትሬች ያደርጋል። ከዛ አሁን ምንድነው የምናደርገው ሁለቱም ይሄኛውና ይሄንን አንድ ላይ እንሰፋዋለን ማለት ነው። እንደዚህ ካጠፍነው በኋላ አንዳንዱን እየወሰድን ማለት ነው የምንሰፋው። ስለዚህ እንዴት ነው ይሄኛው አንድ አይደል እዚህ ውስጥ ሳይሆን ከዚህ ጋር አንዷን ከዛ ከዚህ ጋር ደግሞ አንዷን ከዛ እንደዚህ ይሆናል። ከዚህ አንድ ከዚህ ደግሞ አንድ ከዚህች ችን የኋለኛው ከዚህችም ደግሞ አንዱ ከዚህ ይሄኛውን ሳይሆን የኋለኛው ከዛ አንድ እንደዚህ እዚች ጋር አይደል እዚች ጋር ከኋላ ደግሞ እንደዚህ በመሃል አንድም ሳንሰራ እንዳናልፍ እያየን ማለት ነው መሆን ያለበት። ከዚህኛው ጋር ሰንሰለቶቹ እንትን ለማድረግ ያስቸግራል። ለዛ ነው መጠንቀቅ ያለብን። እንደዚህ ማለት ነው። ከሌላም በውስጥ ይሆናል። ስለዚህ ከሌላው ጋር አይለይም፣ አንድ አይነት ይሆናል። እንደዚህ እያደረግን ሙሉን እዚህ ጋር ጨርሰን ከዛችኛው ደግሞ እንዴት እንደምናገናኝ ያሳያችኋለሁ። ጨርሻለሁ። እዚህ ጋር ነው የምናደርገው። እንደዚህ
መስፊያ እንጠቀምበታለን። ከዛ ምንድነው የምናደርገው? መርፊያ ውስጥ እናስገባለን። እንደዚህ አድርገን እንደዚህ ጋር ምንድነው የምናደርገው? እንደዚህ አንዳንዱ በዚች በአንዷ መሀል ውስጥ ሰው ምንድነው የምናደርገው? እንደዚህ ቀስ አድርገን እናሳስበዋለን። እንደዚህ በደንብ ካሳሳብነው በኋላ ትንሽ የቀዳዳ ነው የሚተርፈው ማለት ነው። ይሄንን ቀዳዳ አንዴ ከዚህ ወደዚህ በማድረግ እንሞላዋለን ማለት ነው። ስለዚህ ከዚህኛው ጋር እንደዚህ ከዚህ ደግሞ ወደዚህ እንደዚህ ይደፈናል ማለት ነው። ውስጥ በኩል ስለዚህ በውስጥ በኩል እንጨርሰውና እንቆርጠዋለን። እኔ ቅድም 8 ሰዓት ነው የጀመርኩት። ይሄንን አሁን 1 ሰዓት ሆኖ ግን 1 ሰዓት በ2 ሰዓት ውስጥ የሚያልቅ ስራ ነው ይሄ። ለመቁረጥ ትንሽ እንደዚህ በዚህ ውስጥ እናሳልፈዋለን። ጨረስን ማለት ነው። ቅድም 1.4 ሴንቲሜትር ለዚህ ለሚታጠፈው ያለው ይሄ ጨረስን ማለት ነው።